እስኪ ወደታችን ነው መሰለት ታጭጫማች ሰማ ላላተናፈሩ የሞደብዳቤ ተቀዶ ሳይው ደሳለው ልቤ ጣላተን ጥሎ ስላሳየኝ ልቤ በደስታ ዘምራለኝ ዘምር አምልክ ስለሰለ ለሱ ዘምረ መልከት አለብኝ የኢየሱስ ደም በግንባሬ ይፈራኛ ጠላ ከቶ አይቀርበም በሰፈሬ ባጠገበሽ በቀኛ ስሽ እየጣረለ ይወልኩልሽ ዙሪያ ስሜ በደሙ ታጥራት ቅዱስ መንፈሱ ይጠብቀኛል እየተቀባ ሰው ሰልፉ ብዙ ነው ነገር ግን ጌታ ከሱ ጋር እስኪ እጅ ዘርጋ እንበል ቅዱሳኖች በል ቅዱሳኖች አንዴ ስሙኝ እናትሽ አትሞት እናትሽ አማት አይደለም አትሞት ወንድምሽ ይቀበል ክብርሽ ሙሉ ይሆናል አሜን ደስታሽ አይወሰድ አሜን ትግሉ ሁሉ ቀረ አሜን አጸናውልሽ አሜን አትልማ ላጦሶ ዛሬ ሰው ሁሉ ያለቀ ምስል ነው ያዘው አንተ አታቅም ያንተ ጉዳይ ሁሉ ዛሬ አልቆልሃል ቁም ይል ያንዴ አዎ እስንዲ በለ ነብይ እስራኤል በለ ነብይ እስራኤል እኔ አሜሪካ ልሄድ ነው የወጪ ስጠኝ በለ የወጪ ስጠኝ መቼ ነው የምትሄደው ነገ እንካ አጨብጭቡ ለጌታ ክብር በደም ሃሌሉያ እስኪ ደሳረሳለ የዝማ ጊዜ ደረሰ ያለቀሰው ታበሰ ኢየሱስ መጣ ወደ እርሱ ጠላቶቹ አቅለበሱ ተሳሾቹ አቅለበሱ የመዝሙር ጊዜ ደረሰ ያለቀሰው ታበሰ ኢየሱስ መጣ ወደ እርሱ ጠላቶቹ አቅለበሱ ተሳ ጥምጣባቹ ሰማስኪ ዛሬማ ጊዜ ነውና ዛሬማ ሰማስኪ እንዴ በልሽ ልቢ ወርቋል ልቢ ወርቋል ልክ ነው ተቆርጣል ተዘርፋል ልክ ነው ሀብት ሄዷል ልክ ነው ንብረት ሄዷል በትክክል ኑሮ ሄዷል ልክ ነው በኢትዮጵያ ውስጥ ያለው ሰዎች ካንተ ይጠብቃሉ እናት ነው አንተ ዜሮ ሆነሃል ልክ ነው እንዲህ ነው እንዳትግራ ገብቷል አንተ አታውቅ ወይ እንዳትባል ታውቃለህ ግን ተሸውደሃል አልተሸወድክ ግን ተበልተሃል ልክ ነው አንተ አሁን እንዲህ እንሳይ ማለት ከየት ነው መጣው? ከዩኬ ከዩኬ መታል እንጂ ባዶነት ነው ማለት በስጋ ትክክል ሁሉ አስረክበ ጌታ እግዚአብሔር ቆይ ያልኩ አንተ ያለው የመጣው ሁለት ነገር ነው አንተ የመጣው አሁን ከኔ አንተ የምትፈልገው ማለት ነው 1 2 3 እሺ ለአምላክ ለእግዚአብሔር እንዲህ ብለሃል እግዚአብሔር ሆይ ከተቀበው መቀባት አይቀር በሐዋርያ እስራኤል ዳሳቀበኝ ነው ሳንደላባሽ ጋር ራቦሰለ ሁለተኛ ነገር እባክህ ጌታ እግዚአብሔር እባክህ አምላክ እግዚአብሔር ሆይ ያንተ አምባሳደር አድርገኝ ነው ሶስተኛ ነገር ላሮዜና ተቀያውለ ትልቅ ያውለ ትልቅ እቅድ ይዛሃል አላማ ይዛሃል ከያስቆጥቶት ውስጥ አናኘው አዋሳ ላይ ይርጋለም ላይ ብላቴ ላይ ያሰብኩ በጣም ትልቅ እቅዶች አሉ አንተ አሁን በጉስቲ ያለው ዩኬ ላይ ያለው ራእይ የጨረስክ በኢትዮጵያ ምድር በርካታ ስራ ታስባለህ ከስራዎቹ ውስጥ አናኘው ስራ ልንገር ከማዕድን ጋር በተያዘ ማዕድን ልክ ነው ስፔር ፓርት አዎ ማታ ቴካ ሶላር ፓኔል ልክ ነው አጸናለሁ ደስ ሚለኝ
የሚለኝ ደስ የሚለኝ ሲከብለኝ የኔ ማደሳ ስስከብር ጌታ ደስ የሚለኝ የሚለኝ ደስ የሚለኝ ስትከብርለኝ የኔ ማደሳ ስትከብር ጌታ ደስ የሚለኝ የሚለኝ ደስ የሚለኝ ስትከብርልኝ የኔ ማደሳ ጨለማ የጌታ እያበራ በሳት በደመና እየበራ ክፉ በሆነብኝ ቀኖች መታ ደስታን አጠገበኝ ጌታ ምን እላለሁ መስቀል አንተ እሞልቻለሁ ምን እላለሁ ጌታ አምላኬ አከብራለሁ አንተን። ሃሌሉያ! እሱ ምንድን ነው? እሱ የተጻፈው ጥያቄ ነው ለጌታ ማለት ነው። ለጌታ እሺ፣ 16ኛ ጥያቄ ይሄን እስቲ 16ኛ ጥያቄ ከተቀባው አይቀር በአፖስትል እስራኤል አሁን ባለበት ደረጃ ለምንድን ነው አሁን ባለበት ደረጃ ያልከው? ለምንድን ነው አሁን ባለበት ደረጃ ቀባ የምትለው? አንተ በጀመርክበት ደረጃ ልነሳ አልፈልግም። አሁን ባለህበት ደረጃ አዝበዚህ ሌብል ያለቀለት ጎጭ የሌለው ማለቱ ነው። ማሮጅነት ከፈፈሰላ ሮጅነት ከ እስቲ እንበል እኔ ከዩኬ መጥቻለሁ በቅርብ ጊዜ ውስጥ አዲስ አበባ ላይ አዋሳ ላይ ደብረ ዘይት ላይ ትልልቅ ነገሮችን አንቀሳቀሳለሁ። ይሄ ብቻ አይደለም በተለይ ሶላር ፓኔል በተመለከተ አዋሳ ላይ ይርጋለም ላይ ብላቴ ላይ ታገኙኛላችሁ። ወሰረታችሁ ሰማ ልቤ ምንድን ይለኛል? ኧረ ተነስ ይለኛል አምላክ አምላኬ። ልቤ ምንድን ይችል ለዚህ ጌታ ወለልታ ሰጥ ጭብጨባ ጋር ይገባባ ለኢየሱሴ። ልቤ ምንድን ለዚህ ጌታ ጭብጨባ ጋር እሺ ይገባባ ሞልቶ ለማይሞላ ለዚህ ዓለም ጉዳይ ጊዜን አላጠፋም ጎዶሎ ኤሳይ እየበረከት ምንጩ መንገዱ ገብቶኛ ችግሩም እያለ ሁኔታም እያለ ማጣት እያለ ማልቀስ እያለ አምልከው ይችለኛል አምልከው። ስለዚህ በርሲ ልቤ ምንድን ይችለኛል? ኧረ ተነስ ለዚህ ጌታ ጭብጨባ ስጥ። እግዚአብሔር እንዲህ አለ፣ የካሳ ስራዎችና የካሳ ሰላም አደርግልሃለሁ። አሜን። አሁን ዛሬ የምትቀባው ማን ነው? ሚረዝነትከ በጣም በፋይናንሻል ሀብታም እንደምትሆን አሜን። በጸጋ በርካታ ሰዎች ባንተ ስር ጌታን የሚቀበሉ ሰዎች በርካታ ሰዎች ሲመጡ አሜን የእግዚአብሔር ክብር ሲገለጥ አሜን። እኔ በስጋ ከኔ ታላቅ ነኝ፣ ግን እኔ ሳየው ማለት ነው ኑሮ አልጀመርክም። ከዛሬ ጀምሮ የካሳ ኑሮ ብቻ አሜን። በትዳርም በል በኑሮም በል በልጅም በል በጸጋም በል ከዛሬ ጀምሮ አሜን ሁሉ አክቲቭ ሆኗል። አሜን አለ ጌታ። ለምን እንደሆነ ማንም ማንም ሰው በማያውቀው መንገድ ነገሩ ሁሉ በየጊዜው ወይ ይበላሻል ወይ ይቆማል። አይደለም ልክ። ከዛሬ ጀምሮ ማንም እያንዳንዱ ምዕራፍ የካሳ
የካሳ የካሳ ብዙዎችን ነፃ ያወጣ ወንጌል እየሰበክ ላትያስ ከዚህ በኋላ ትሄዳለህ። አሜን። ይሄን ብቻ አይደለም የተኛው ሌባ አንተን አይበላም አለኝ። አሜን። እዚህ አልበላም በል አልበላም። ና በዛ በኩል በየጊዜው አዲስ የሚያደርግ ታላቁ የእግዚአብሔር ክብር ያለበት እዩ ኃይል ባንተ ህይወት ተገልጦ በአይን ታገኛለህ። ጌታ አለኝ ከዛሬ ጀምሮ አለኝ ህይወት ዘመኔ ሁሉ ሰላም አደርጋለሁ በጌታ በኢየሱስ ስም።